ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ በጥቅምት ወር የትግራይን ዋና ከተማ መቀለ በአየር የመደብደብና ወያኔን ምክንያት የማድረግ የኢትዮጵያ መሪዎችን ታሪክ እስከ አብይ አህመድ ድረስ ያሉ ማስረጃዎችን እንዲሁም በአብይ አስተዳደር ለመቀለ አየር ጥቃቶች የተሰጡ ምክንያቶችና ራስ አብይ እንዲሁም ጄነራሉ አስቀድመው ምክንያቶቻቸውን ተቃርነው በቪድዮዎች ከተናገሯቸው ማስረጃዎች ጋር አያይዘን በዛሬ የራራ ትንታኔያችን እናቀርብላችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። እንደ አውሮፓውያን ዘመን አቆጣጠር በ1942 እና በ1943 ዓመተ ምህረት በትግራይ ማዕከላዊና ሰሜናዊ ክፍል በአጼ ኃይለ ሥላሴ አስተዳደር ላይ አብዮት ተነስቶ ነበር። በ1943 ጥቅምት ወር በ6ኛው ቀን ኃይለ ሥላሴ ከእንግሊዝ መንግስት የአየር ኃይል ጋር በመተባበር ትግራይን ፍጹም ያስደነገጠ ነገር በትግራይ ላይ አደረጉ። ይህም የመጀመሪያው የትግራይ ገበሬዎች አብዮት ቀዳማይ ወያኔን ለመደምሰስ ያለመ ነበር። አጼ ኃይለ ሥላሴ ከእንግሊዝ ባገኙት አውሮፕላን በትግራይ አንድ ወር ሙሉ እንዲፈጸም ባደረጉት የአየር ድብደባ የሚከላከልላቸው የሌላቸው በሺዎች የሚቆጠሩ ንጹሐን ህይወት አልፏል። በታሪክ እንደተመዘገበው እንደ ፈረንጆቹ ዘመን አቆጣጠር በ1943 ዓመተ ምህረት በመቀለ ጥቅምት 6 ቀን 14 ቦምብ፣ ጥቅምት 9 ቀን በህንጣሎ 16 ቦምብ፣ ጥቅምት 7 እና 9 በኮርቤታ 32 ቦምቦችን እንዲሁም ጥቅምት 14 ቀን በመቀለ 54 ቦምቦች በትግራይ ላይ በአየር ተጥለው ተደብድቧል። በሺዎች የሚቆጠሩ ንጹሃን ተጋሩም እንደ ቅጠል ረግፈው ህይወታቸውን አጥተዋል። አጼ ኃይለ ሥላሴን ከመንበራቸው ያነሳው የመንግስቱ ኃይለ ማርያም ደርግም በትግራይ ላይ ከዚህ የተለየ ታሪክ የለውም። እንደ ንጉሱ ሁሉ መንግስቱ ኃይለ ማርያምም ከውጭ ሀገር በወቅቱ የኢትዮጵያ ቅርብ አጋር ከነበረችው ሶቪየት ህብረት የወሰዳቸው ሚግ 23ን ጨምሮ ከ100 በላይ የጦር አውሮፕላኖች ነበሩት። በእነዚህ የጦር አውሮፕላኖች እንደ አውሮፓውያን ዘመን አቆጣጠር በ1988 ሰኔ ወር ላይ በሀውዜን ገበያ የአየር ኃይሉ ባደረገው የአየር ድብደባ በሺዎች የሚቆጠሩ ንጹሐን ተጋሩ ህይወት አልፏል። የደርግ መንግስት እንደ ፈረንጆቹ ዘመን አቆጣጠር በ1989 መጋቢት 30 በአክሱም የአየር ድብደባ ፈጽሟል። በዚህም የሶስት ሰዎች ህይወት አልፎ ነበር። የመንግስቱ ኃይለማርያም አየር ኃይል በጥቅምት ወር 1989 በመቀለ 2 ጊዜ የአየር ድብደባ ፈጽሟል። በ1990 ሰኔ 23 ደግሞ የሀውዜን የአየር ድብደባ ከተካሄደ በሁለተኛው ዓመት ከአድዋ ወጣ ብላ በምትገኘው አዲያውን ለ40 ደቂቃዎች ያክል የቆየ የአየር ድብደባ ተፈጽሟል። ደርግ ትግራይን በአየር ኃይሉ ለመደብደቡ ምክንያቱ ከላይ ወያኔን መደምሰስ የሚል ነበር። ከመንግስቱ በኋላም ሰባተኛው ንጉስ በሚል የሚታወቀው አብይ አህመድ ባሳለፍነው ሳምንት ከሰኞ ጀምሮ እስከ አርብ ለአራት ቀናት በመቀለ ላይ የንጹሐን ሰዎች ህይወት ያለፈበት፣ አካል ላይ ጉዳት የደረሰበትና የህዝብ ንብረት የወደመባቸው ተደጋጋሚ የአየር ድብደባዎችን አድርጓል። የአብይ አስተዳደር ለነዚህ የአየር ድብደባዎች በይፋ ያቀረባቸው ምክንያቶች በጥቅሉ የሳልሳይ ወያኔን ትግል ለማስቆም ሊባል የሚችል ሲሆን፣ በቃል አቀባዮቹ በኩል እንዲህ የሚሉ ዝርዝር የአየር ድብደባ ምክንያቶች ሲቀርቧል አድምጠናል። የመጀመሪያው ምክንያት የፌዴራል መንግስቱ የአስቸኳይ ጊዜ መረጃ አጣሪ ቡድን የሰጠው ሲሆን የሀገር መከላከያ የአየር ጥቃት ኢላማዎች የህወሓት ጦር መሳሪያ ማምረቻ እና መጠገኛ ስፍራዎች ናቸው ያለበት ነው። የመረጃ አጣሪ ቡድኑ የመከላከያ ኦፕሬሽኖች ኢላማ ከባድ መሳሪያ ማከማቻ ስፍራዎችን ማውደም ነው ሲል በትዊተር ገጹ ጽፏል። ሁለተኛው ምክንያት በመንግስት የኮሚኒኬሽን አገልግሎት የመንግስት ቃል አቀባይ የሆኑ ሆኖት ለገሰት ሁሉ ከሐሙስ ዕለት የአየር ድብደባዎች በኋላ በሰጡት መግለጫ የአየር ድብደባው ኢላማ ያደረገው የቀድሞ የኢትዮጵያ ሰራዊት ይዞታ እንደነበረና በአሁኑ ጊዜ የትግራይ ኃይሎች የማሰልጠኛ ማዕከል ነው ያሉበት ነው። ከአርብ ዕለቱ የአየር ድብደባዎች በኋላ ደግሞ መንግስታዊው የአስቸኳይ ጊዜ መረጃ አጣሪ ማዕከል ጥቃቱን አስመልክቶ ባወጣው መረጃ ለአራተኛ ቀን በመቀለ ከተማ የተፈጸመው የአየር ጥቃት ኢላማ የነበረው የህወሓት ወታደራዊ ማሰልጠኛ ተቋም ነው ብሏል። እነዚህን በአብይ አህመድ ትዕዛዝ በትግራይ መቀለ ለተፈጸሙ የአየር ድብደባ
ድብደባዎች የተሰጡ ምክንያቶች አጠቃለን በሁለት ከፍለን ስናያቸው የመጀመሪያው በመቀለ የሚገኙ የጦር መሳሪያ ማምረቻና መጠገኛ ስፍራዎችን ማውደም የሚል ነው። የኢትዮጵያ ሰራዊት በሰኔ ወር ትግራይ ለቆ እንዲወጣ ከተገደደ በኋላ አብይ አህመድ በመቀለና በመላው ትግራይም የጦር መሳሪያ ጉዳዮችን በተመለከተ በቪዲዮ እንዲህ ብሎ ነበር። ወደኋላ መለስ ብላችሁ የዛሬ 2 አመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችንን እናውጣ ወታደሮቻችንን እናውጣ የሚለው ጥያቄ ምን ያክል ለተወያየንበት አስተዋጽኦ ልናውጣ ስንሞክር አትችሉም እየተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት 2 አመት የነበረው ክርክር በኋላ አግጦ አፍጦስ ከመጣው ግጭት ግዜ ድረስ የነበረው ሁኔታ ትጥቆቻችንን እናውጣና አታውጡም ነበር። ይሄን ታስተውሳላችሁ። ይህ ጉዳይ አሁን በተካሄደ ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል። ምን ፈልገውን አውጥተናል? ሰራዊታችንን ማውጣናል። ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል። ትርጅት እንዴት ፒሊየት ተበተነ? ፖለቲካ ሴንተሩ ተበተነ። ኢኮኖሚ ሴንተሩ ተመተረ። መሰረተ ልማቱ በሙሉ ተመታ። ኃይሉ ተደመሰሰ። የሚደመሰሰው ተደመሰሰ፣ የሚበተነው ተበተነ። ይሄ ኢትዮጵያ ሊያፈርስ የነበረ አስኳል ብትንቱ ወጣ። ዳትስ የጦርነቱ ዋና ለማሱ ነው። አንደኛ ይሄን ማፍረስ ነው፣ ሁለተኛ የራሳችን መቀማት። ሁለተኛው የዛሬ 2 አመት ያለው የኃይል ሚዛን ኢኮኖሚክ ዝግጅነት፣ የሚሊተሪ ዝግጅነት፣ የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳደር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። ባጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላል የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም። ታጭዋል መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተተረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ በውጪ ከአብያዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል። አሁን ባለው ተጨባጭ ሁኔታ በትግራይ በተለይም ደግሞ በመቀለ የጦር መሳሪያዎች ያሉም ከሚለው ከጠቅላይ ሚኒስትሩ ንግግሮች ባለፈም ጄነራል ብርሃኑ ጁላ የጦር መሳሪያዎች ካለመኖር ባለፈም የጦር መሳሪያዎችን ከውጭ መግዛትን ጉዳይ ማከለው በቪዲዮ እንዲተናግረው ነበር። ይሄ አሸባሪው ጁንታ ከውጭ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው። ጥያቄ፣ ራሳቸው ጠቅላይ ሚኒስትሩ መቀለ የጦር መሳሪያዎች እንዳይኖሩ አድርገናል ካሉ ጄነራሉም ከውጭ ሊገዙ የሚችሉበትን 99.9% መንገድ ዘግተናል ካሉ ታዲያ የአብይ አስተዳደር ያስቸኳይ ጊዜ መረጃ አጣሪ ማዕከል፣ የሀገር መከላከያ፣ የአየር ጥቃት ኢላማዎች፣ የህወሓት ጦር መሳሪያ ማምረቻና መጠገኛ ስፍራዎች ናቸው ያለው የትኛውን የጦር መሳሪያ ማምረቻና መጠገኛ ስፍራ ነው? ፋብሪካዎቹ እያመረቱ ነው የሚል ሐሳብ ለማስተላለፍ ተፈልጎ ከሆነም በተቀዳሚነት የትግራይ ፋብሪካዎች ሁሉ በጦርነት ማውደማቸው፣ በሁለተኛነት ደግሞ የጦር መሳሪያ የሚያመርት ፋብሪካ ትግራይ እንደሌላትም ይታወቃል። በመጨረሻም ትግራይ የጦር መሳሪያ ለማምረት የሚያስፈልጉ ግብዓቶችን ማስገባት የምትችልበት፣ ከውጭ ዓለም ጋር መገናኘት የምትችልበት መንገድ ቀርቶ እርዳታ ለማስገባት መንገድ እንኳን አጣ እንዳለችም ዓለም የሚያውቀው
እውነት ነው። እንቀጥል። በአብይ አህመድ ትዕዛዝ በመቀለል ተፈጸሙ የአየር ድብደባዎች የተሰጡ ምክንያቶችን ስናጠቃልል ሁለተኛው ምክንያት የመንግስት ቃል አቀባዩ ለገሰ ቱሉ ያሉት የአየር ድብደባዎቹ ኢላማ የቀድሞ የኢትዮጵያ ሰራዊት ይዞታ የነበረና በአሁኑ ጊዜ የትግራይ ኃይሎች የማሰልጠኛ ማዕከል የሆነ ነው የተባለበት ነው። በዚህ ምክንያት ውስጥ የኢትዮጵያ ሰራዊት የቀድሞ ይዞታ የነበረ ያሉትን ቢያንስ ይህ የቀድሞ የሰራዊት ይዞታ በምን ስም እንደሚጠራ እንኳን ሳይጠቅሱ አልፈዋል። ከዚህም አልፎ ይህ የአየር ጥቃት ኢላማ ነበር ያሉት የኢትዮጵያ ሰራዊት ይዞታ በነበረበት ወቅት ለምን አገልግሎት ይውል እንደነበረም አልጠቀሱም። ለመሳሪያ ማከማቻነት፣ ለማሰልጠኛነት፣ ለማስተባበሪያነት፣ ለእዝ ጣቢያነት የይዞታው አገልግሎት ምን ነበር? ቃል አቀባዩ ያሉት ነገር የለም። በወታደራዊ አካሄድስ ሰልጣኞች መሃል ከተማ የንጹሃን ዜጎች መኖሪያ መንደር አጠገብ እንዴት ሊሰለጥኑ ይችላሉ ተብሎ ታመነ? ማሰልጠኛ ሆኗል ብለው ያመኑበት ምክንያትስ ምንድን ነው? ምክንያቱም ቃል አቀባዩ ለገሰ ቱሉ ማሰልጠኛ ሆኗል ከማለት ባሻገር ቢያንስ ማሰልጠኛ መሆኑን በቂ መረጃ ስላገኘን የሚል አገላለጽ ተጠቅመው እንኳን አልተናገሩም። ከዚህ ተነስተን ማሰልጠኛ ማዕከል ነው የሚለው ንግግር ግምት ነው ወይ ብለን ልንጠይቅም እንችላለን። በስተመጨረሻም ጠቅላይ ሚኒስትር አብይ ስለ መቀለ የአየር ድብደባዎች የተናገሩት በተከታዩ ቪዲዮ ላይ ቀርቧል። የአየር ጥቃቱ በትናንትናው ዕለት እንዲሁም ዛሬ ሲፈጸም ውሏል፣ ወደፊትም ይቀጥላል። የአየር ጥቃት የሚፈጸመው ቀደም ሲል እንደገለጽኩት የጠላትን የማድረግ አቅም ለመክታት ነው። የጠላትን የማድረግ አቅም ለመክታት ሲባል ኢትዮጵያ ከውጭ ኃይሎች ራሷን ለመከላከል በትግራይ አንዳንድ ቦታ በተለይ መቀሌ አካባቢ ከፍተኛ የሆነ የሮኬት ክምችቶች አሏት። እነዚህ ሮኬቶች እስከ 300 ኪሎ ሜትር መጓዝ ይችላሉ። እነዚህ ሮኬቶች በመጠቀም ይህ ስግብግብ ጁንታ ኃይል ብዙ ከተሞችን ሊያጠቃ ይችላል፣ ህዝባችንን ሊያጠፋ ይችላል። ያን አያደርግም ብለን እንዳናስብ ባለፉት ወራት በህዝባችን ላይ ደረሰው ጭፍጨፋ እንደዚህ አይነት ሞራል ያለው ኃይል ነው ብለን ለመተማመን ያስቸግራል። ያን ብቻ ሳይሆን ከሁለት ቀን በፊት ይህ ስግብግብ ጁንታ ኃይል ልክ የምርጫ ኮሚሽን አፍርሶ ከህገ መንግስት ውጭ የራሱን የምርጫ ቡድን እንደፈጠረው ሁሉ በኢትዮጵያ ያለው የአቪዬሽን ባለስልጣን አንድ ነው። በኢትዮጵያ አየር ክልል ውስጥ ስለሚደረግ ማንኛውም የአየር እንቅስቃሴ የሚወስነው የአቪዬሽን ባለስልጣን ነው። ይሁንና ህግ ማያከብረው ህግ ማያውቀው ስግብግብ ጁንታ በዚህ አካባቢ አየር ማንቀሳቀስ አይቻልም የሚል መግለጫ አወጣ። ይህ ማለት ምን ማለት ነው የሚለውን በዝርዝር እንዲተነተን ካደረግን በኋላ ከዚያም በተጨማሪ ከመቀሌ አካባቢ ደረሱ መረጃዎች እነዚህን መሳሪያዎች ለመጠቀም ሙከራ እያደረጉ መሆኑን መረጃ በመደረሱ በመጀመሪያ ሁለት ተጨማሪ ማጣራት ለማድረግ የቆየን ሲሆን በሁለተኛ ቀን ፍላጎቱ ጠንካራ መሆኑን ስላረጋገጥን ራዳሮች፣ ሚሳይሎች፣ ሮኬቶች ሙሉ በሙሉ እንዲጠፉ አድርገናል። ይህን ያደረግንበት ዋናው ምክንያት ይህ ስግብግብ ጁንታ ኃይል አለው ለማለት በሚያደርገው ጥቃት በህዝባችን ህይወት፣ ስነ ልቦና እንዲሁም ማቴሪያል ላይ አደገኛ የሆነ ጥፋት ሊያስከትል ስለሚችል ህዝባችንን እንደ ትናንትናው በትዕግስት እንለፈው እያልን ባለመከላከል የሚጠፋ እርምጃ ከፍተኛ ጉዳት እንዳያመጣ የአየር ጥቃት ተፈጽሟል። ነገር ግን የአየር ጥቃት በፍጹም የሲቪል ታርጌትን ታሳቢ ያደረገ አይደለም። አንደኛ እነዚህ የሚሳይል፣ የራዳር፣ የሮኬት ቦታዎች በሀገር መከላከያ ሚኒስቴር የተገዙ በሀገር መከላከያ ሚኒስቴር ይጠበቁ የነበሩ እያንዳንዱ ትጥቅ የት እንዳለ በዝርዝር ሙሉ እውቀት አለ። ሁለተኛ እኛ ከአየር ኃይል አንጻር ዝግጅታችን ከፍ ላለ ደረጃ ስለነበረ በተለይም ከዚህ ቀደም በነበረው መንገድ ብቻ ሳይሆን በቀንም በማታም በአንድ ሜትር ፕሪሲሽን ካለ ችግር ሊያጠቁ የሚችሉ በሰው የማይነዱ ዘመናዊ መሳሪያዎችም ስለታጠቅን እንደዚህ አይነት ችግር ሳያጋጥም ታርጌቶቻችን ለይተን ለማጥቃት የሚያስችል ብቃት ስላለን በተቻለ መጠን የሲቪል የሀገራችን ህዝቦች በዚህ አካባቢ ጥፋት እንዳይደርስባቸው ኮላትራል ዳሜጁ በጣም ያነሰ እንዲሆን ጥረት ተደርጓል፣ ወደፊትም ይደረጋል። አሁን በመቀሌ አካባቢ በአዲግራት፣ በአክሱም፣
በሽሪያ አከባቢ ያሉ የከተማ ምን ሰዎች መጠንቀቅ ያለባቸው ነገር አንደኛ ኤርፖርቶች አከባቢ አለመቅረብ፣ የትጥቅ ዲፖዎች አከባቢ አለመቅረብ፣ የነዳጅ ዲፖዎች አከባቢ አለመቅረብ፣ ይህ ስግብግብ ጁንታ የሚሰባሰብባቸው አከባቢዎች አለመቅረብ። እነዚህ ታርጌቶች በቀንም በማታም በማንኛውም ሰዓት ጥቃት ሊፈጸምባቸው ይችላል። ይህንን በማድረግ ነው ጠላት ምንም ነገር ማድረግ እንዳይችል የምናደርገው። ይህንን ማድረጋችን ስለሚቀጥል ጥቃቱ በየትኛውም ሰዓት ስለሚካሄድ ህዝቡ የናውቆ በአስቸኳይ ጊዜ አዋጅ በተቀመጠው መሰረት የሰዓት እላፊ ማክበር፣ ከከተማ ውስጥ እንቅስቃሴ መቆጠብ፣ ከመሰባሰብ መቆጠብ፣ ቅድም ካነሳኋቸው ታርጌት አካባቢዎች ራሱን ማራቅ ይጠበቅበታል። ይህንን ካደረገ ምንም አይነት ጥቃት በህዝባችን ላይ ሳይደርስ ታርጌቶቻችን ለይተን የምናጠቃ ይሆናል። በተለይ በቆቦ አካባቢ የተከማቹ መድፎች፣ ታንኮች አሉ። እንደዚህ አይነት ከፍተኛ መሳሪያ የተከማቹባቸው አካባቢዎች በቀንም በማታም ጥቃት ይፈጸምባቸዋል። እዛ አካባቢ ያለ ሚሊሻ ራሱን ማራቅ አለበት። እዛ አካባቢ ያለ ህዝብ ራሱን ማራቅ አለበት። እነዚህ ታርጌቶች መሆናቸውን አውቆ ትጥቆች፣ አየር መንገዶች፣ ዲፖዎች፣ የነዳጅም የመሳሪያም ያሉበት እንዲሁም ይህ ስግብግብ ጁንታ ያለበት አካባቢ መቅረብ ለአደጋ ራስን ማጋለጥ መሆኑን አውቆ መጠንቀቅ ከቻለ የሚደርስበት ምንም አይነት ጥቃት እንደማይኖር ተስፋ ይደረጋል። በዚሁ አግባብ ጥቃቱ የሚቀጥል ይሆናል። ይህ ስግብግብ ኃይል ወደ ህግ እስከሚቀርብ በሙሉ አቅም ጥቃቱ የሚቀጥል ይሆናል። ውድ የራራ ሚዲያ ተከታታዮች፣ በጥቅምት ወር የትግራይን ዋና ከተማ መቀለ በአየር የመደብደብና ወያንን ምክንያት የማድረግ የኢትዮጵያ መሪዎችን ታሪክ በአብይ አስተዳደር ለመቀለ የአየር ጥቃቶች የተሰጠው ምክንያትና ራሱ አብይ እንዲሁም ጄኔራሉ የአሁን ምክንያቶቻቸውን ተጣርሰው አስቀድመው በቪዲዮ የተናገሯቸውን ማስረጃዎች ያቀረብንበት የራራ ትንታኔ መረጃዎቻችን የተከታተላችሁትን ይመስል ነበር። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።